ስንቷን ስንቷን ምን ሆንክ ልጄ? ልጆች መጡ? ወድቀህ ነው? አይ ታዲያ ምን ሆንክ? ረሱልን እኮ እየዘደዋቸው እኮ ነው። ታዲያ እኔ ያስለቀሰ አንተ አስተማርከኝ እንዴ? አይደለ ፊዳከ አቢ ወኡሚ ያ ረሱላ። ፊዳከ አቢ ወኡሚ ያ ረሱላላ። ፊዳከ ሩሒ ወደሚ يا حبيب الله. فداك أبي وأمي يا رسول الله. فداك روحي ودمي يا حبيب الله. فداك أبي ለብራን ያራማን ስቶታ በዝነቱ ያቸረን የነቢያት አውራ የሰው ልጆች ፈርት ከቶ አልተፈጠረም አንቶን የሚበልጥ። ድንገታቸው ለኔ ለአኺራው ቤት እኔ ነፍስን ስሻሳቸው ምቴ ዛሬ ክብሮ ቢጎርፍ ሲያንስ ነው ማልከስ ሰዋ ስላንቱ ፊዳቱን ነፍሴ። ፊዳከ አቢ ወኡሚ ያ ረሱላላህ። ፊዳከ ሩሒ ወደሚ ያ ሐቢበላህ። መቻ ግንቼ እንዳንት ያለ ሁለንተናው የተኳለ ያአላህ ወዳጅ አስታራቂ የእዝነት ነቢይ ተናፋቂ። መቻግንቺን እንዳንቱ ያለ ሁለንተናው የተኳለ ያአላህ ወዳጅ አስታራቂ የእዝነት ነቢይ ተናፋቂ። ፊዳከ አቢ ወኡሚ ያ ረሱላላህ። ፊዳከ ሩሒ ወደሚ ያ ሐቢበላህ ያ ሐቢበላህ። የእሳት ራት ነፍሴን ሊታደጉ የቆሙ ስለኔ ያነቡ ስለኔ የደሙ አብዝተው ሚጓጉ መንገድ እንዲቀና ወደ ጽድቅ ጠሩኝ ወደ እውነት ጎዳና። በጭንቁ ቀጠሮ ስዋት በመከራ ሸፈዓሚ ሆኑኝ ነገ በአኸይራ። በሱናው መጽናት ተስኖይ ብረታም በክፉ ሲወሱ መስማት ገና ልሻ። ፊዳከ አቢ ወኡሚ ያ ረሱላላህ። ፊዳከ ሩሒ ወደሚ ያ ሐቢበላህ። ውዱን ነቢይ ሳያውቋቸው ባልዋሉበት ሲያነሷቸው ምን ሐዘኔ ቢበረታ
ያንቱ ስከበር አይቀንስም ውዱ ነብይ ሳያውቋቸው ባልዋሉበት ሲያነሷቸው ምን ሐዘኔ ቢበረታም ያንቱን ክብር አይቀንስም ፊዳከ አሚን ወአሚ ያ ረሱላህ ፊዳከ ሩሂ ወአለሚ ያ ሐቢበላህ ያ ሐቢበላህ ርቄው መሄድ እንጂ የመንገዱም ብርሃን የእርሶን ክብር መንካት ከቶም ማይታመን የፍቅሮን ተምሳሌት በኔ ቢያዩ ኑሮ ዘልቆ ይገባ ነበር ልባቸውን ሰብሮ እኔው ነኝ ምወቀስ እኔው ነኝ ምክንያቱ ስለመወሳቶ ባልዋሉበት አንቱ ይፈለግ በምድር በባህር ዳርቻ እንዳንቱ የላቀ የት ይገኛላቻ ፊዳከ አሚን ወአሚ ያ ረሱላህ ፊዳከ ሩሂ ወአለሚ ያ ሐቢበላህ ያንቱ ስሕክማ የረቀቀ መች ተሰማ መች ታወቀ እንዴት ልመስክር ደፍር ሱና አንርቄ ጠፍቶ ክብሬ ያንቱስ ሕክማ የረቀቀ መች ተሰማ መች ታወቀ እንዴት ልመስክር ደፍር ሱና አንርቄ ጠፍቶ ክብሬ ፊዳከ አሚን ወአሚ ያ ረሱላህ ፊዳከ ሩሂ ወአለሚ ያ ሐቢበላህ ያ ሐቢበላህ የፍቅር መምህር የሰላም አርበኛ ቃል ኪዳን አክባሪ ታማኝ እውነተኛ ፍትን ያሰፈኑ ጭቆናን ገርስሰው ምድርን ያደመቁ ጽልመትን አርክሰው ከባዕዳም ልኮ ነፍሴን ያጠሩልኝ ወደ ተውሒድ ብርሃን በጥበብ የጠሩኝ ባለውለታዬ ሐቢብ ተምሳሌቴ ስላንቱ ይሰው እናቲም አባቴ እናቲም አባቴ ፊዳከ አሚን ወአሚ ያ ረሱላህ ፊዳከ ሩሂ ወአለሚ ያ ሐቢበላህ ውዱ ነቢይ ሳያውቋቸው ባልዋሉበት ሲያነሷቸው ምን ሐዘኔ ቢበረታም ያንቱ ስከበር አይቀንስም ውዱ ነቢይ ሳያውቋቸው ባልዋሉበት ሲያነሷቸው ምን ሐዘኔ ቢበረታም ያንቱን ክብር አይቀንስም ፊዳከ አሚን